አባታችን አቡነ አትናቴዎስ ወደ ሀገረ ስብከቱ እንዲመጡ ካስቻላቸው መነሻ ምክንያት አንዱ በኢየሩሳሌም በነበሩበት ወቅት በአንድ ወቅት ወደ ጀርመን ሀገር ለጉብኝት ተጋብዘው በአንድ የምርምር ዩኒቨርሲቲ ማዕከል ተገኝተው ነበር። በዛ ዩኒቨርሲቲ ላይ እንዳጋጣሚ ሆኖ ተማሪዎቹ ያቀረቡት የጥናትና ምርምር ስለ ሐይቅ እስጢፋኖስ አቡነ ኢየሱስ ሞአገዳም ነበር። ጥናት አቅራቢዎቹ ሲያቀርቡ በወቅቱ የመጀመሪያው ዩኒቨርሲቲ በማለት ነበር የተጠቀሱት። አንድን ዩኒቨርሲቲ የሚያሰኘው ምንድነው ተብሎ በዛ በእለቱ ውይይት ሲነሳ አንድ ዩኒቨርሲቲ አሁን እንደምናቀው በጣም ታዋቂ ነው፣ ጥሩ ነው፣ የተሻለ ጥራት አለው የሚባለው በተመራቂዎቹ ባፈራቸው ባወጣቸው። እንግዲህ አቡነ ኢየሱስ ሞአ ደግሞ እንደምታውቁት ወላዲ አላፍ የተባሉት በዚህ ነው። ብዙ አባቶች ከዛ ገዳም የወጡ ናቸው። ስለዚህ በዛን ሰዓት ይህን ስሰማ እኔ በልጅነቴ ወደ ውጭ ወደ ኢየሩሳሌም ስለሄድኩኝ አንደኛ ስለ ገዳሙ ታሪክ ብዙ አላቅም፣ ሁለተኛ ደግሞ ከኛ የበለጠ ደግሞ እነዚህ በውጭ ያሉት ተመራማሪዎቹ የሌላ ሀገር ዜጋ የኛን ገዳም አጥንተው ከኛ በላይ በማወቃቸው ቁጭት አደረብኝ። በዚህ ምክንያት ወደ ሀገሬ መመለስ አለብኝ ብለው ወደ ኢትዮጵያ መጡ። ከዛም በኋላ ሊቀ ጳጳስ ተደርገው ሀገረ ስብከቱ ላይ ተመደቡ። ከተመደቡ ጊዜ ጀምሮ እንግዲህ ሁላችንም በተለይ እዛ አካባቢ የነበርን ሰዎች እንደምንገነዘበው እንጨት እየተሸከሙ ከግል ደመወዛቸው በጭቃ የመጀመሪያ የተወሰነ የመማሪያ ክፍልና የተማሪዎች ማደሪያ ሰሩ። የወንዶች ገዳሙን አቀኑ። የሴቶች ገዳም እንዲመሰረት አደረጉ። ብዙ ስራዎችን እየሰሩ ግን ይሄ ገዳም ወደ ቀደመ ክብሩ ወደ ዩኒቨርሲቲነት ወደ ኮሌጅነት ማደግ አልቻለም። በተለይ አሁን በቅርብ ጊዜያት ወዲህ ያለው የዋጋ ንረት እና የመሳሰሉት ነገሮች ስራውን እንደፈለጉ ሊሰሩት ስላልቻሉ እሳቸውም በእርግና ምክንያት እየተዳከሙ ሲሄዱ በተለይ በቅርቡ ልጆቼ ተረከቡኝ፣ ታሪካችሁን ተረከቡኝ፣ አግዙኝ፣ እኔም ይሄ የካህናት ማሰልጠኛ የተጀመረ ህንፃ በህይወት እያለሁ ተመርቆ ልየው ባርኪያችሁ ልሂድ የሚል መግለጫ በቴሌቪዥን ሲሰጡ እዚህ በአዲስ አበባ አካባቢ የነበሩ ምዕመናን ይህን የሰሙ እንዴት አንድ አረጋዊ ሊቀ ጳጳስ እንዲህ እየተናገረ ዝም እንላለን በማለት ተሰባሰብንና ምን እናግዘውት ብለን ስንጠይቅ በሀገረ ስብከት ደረጃ አይ ኮሚቴ ሆናችሁ የገቢ ማሰባሰቢያ ብታደርጉ ይሻላል በማለት ፈቃድ ደብዳቤ ኮሚቴው ሰጡን። ይህንንም ለጠቅላይ ቤተ ክህነት ከጻፉልን በኋላ ከጠቅላይ ቤተ ክህነት እንዲሁ ደግሞ የዚህን የህንፃ ግንባታ ለማጠናቀቅ ገቢ መሰብሰብ እንዲቻል ከመተዳደሪያ ደንብ ጋራ በጠቅላይ ቤተ ክህነት ፈቃድ ተሰጠን። ይህ ከተሰጠን በኋላ አንዳንድ ስራዎችን መስራት አለብን፣ እንግዲህ አባታችንን ማገዝ አለብን፣ ያንን ገዳም ወደ ቀደመ ክብሩ መመለስ አለብን የሚል አላማ ይዘን የገቢ ማሰባሰቢያ መርሃ ግብርን ለማስጀመር ነው ዛሬ ይሄ ጋዜጣዊ መግለጫ የተጠራው። የዚህ ከዚህ በኋላ የገቢ ማሰባሰቢያ መርሃ ግብሩ ከዛሬ ጀምሮ በይፋ ይጀመራል። እንዲሁም ደግሞ ወደ መጨረሻ ወደ ታህሳስ 6 በዓለም አቀፍ ደረጃ አንድ ኦንላይን የገቢ ማሰባሰቢያ መርሃ ግብር እናደርጋለን። ወደፊትም በቀጣይ በኮሚቴው እቅድ መሰረት ልዩ ልዩ የገቢ ማሰባሰቢያ መርሃ ግብሮች ተነድፈዋል። ህዳር 10 ቀን 2017 ዓ ም ደብረ ሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞአ ገዳም የመጀመሪያው የኢትዮጵያ ዩኒቨርሲቲ ጥሪ ድጋፍ ጥሪ ጋዜጣዊ መግለጫ። ቅድመ ልደተ ክርስቶስ መስዋዕተ ኦሪት ከተሰዋባቸው ቦታዎች አንዱ ደብረ እግዚአብሔር የሚገኝበት የጥንታዊ ስልጣኔ አሻራ ካለባቸው ቅዱሳት መካናት አንዱ ደብረ ሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞአ ነው። የኢትዮጵያ ብርሃን የተባሉት አባ ፍሬምናጦስ ከሳቴ ብርሃን ሰላማ በቀዳሚ ስብከታቸው ባርከውታል። ሰላማ ዘአዜብ የቅዱስ ጊዮርጊስና ቅዱስ እስጢፋኖስ አብያተ ክርስቲያናትን መስርተውበታል።
በመጨረሻም አቡነ ኢየሱስ ሙአ ገዳሙንና የትምህርት ማዕከል የሆነውን ዩኒቨርሲቲ አቋቁመውበታል። ኢትዮጵያዊ ጻድቅ ሊቅ አበመነኮሳት ወላዲ አይላፍ ቅዱሳን አበው ኢየሱስ ሙአ የተወለዱት ዳህና በተባለ ቦታ ነው። አባታቸው ዘክርስቶስና ከእናታቸው ከእግዚ ክብራ ይባላሉ። እድሜያቸው 30 ዓመት እስከሚደርስ ከቤተሰቦቻቸው ትምህርት ሃይማኖትን ግብረገብን ሲማሩ ከቆዩ በኋላ በ1240 ዓመተ ምሕረት ይህንን እስከሚደርስ ከቤተሰቦቻቸው ትምህርት ሃይማኖትን በመተው ወደ ደብረ ዳሞ ገዳም ገቡ። በደብረ ዳሞ ገዳም መነኮሳቱ መነኮሳትን እየረዱ ትምህርት ቤተ ክርስቲያንን እያጠኑ ቅዱሳት መጻሕፍትን እየገለበጡ ለሰባት ዓመታት ከቆዩ በኋላ የደብረ ዳሞ አበምኔት ከነበሩት ጻድቁ አባ ዮሐኒ ምንኩስናን ተቀበሉ። በመቀጠልም ሊቀ መላኩ ቅዱስ ገብርኤል አቡነ ኢየሱስ ሙአን ገድልህንና ትሩፋትህን በመላው ዓለም በሚነገርበት ሐዋርያዊ ተልእኮህን የምትፈጽምበት ዝክረ ስምህ ወደ ሆነው ሐይቅ ወደ ተባለው ቦታ ሂድ አላቸው። በመላኩ ቅዱስ ገብርኤል እርዳታና መሪነት ከደብረ ዳሞ ገዳም ትምህርታቸውን አጠናቀው ክብረ ምንኩስናን ተቀብለው ስርዓተ አስኬማን ፈጽመው ወደ ደብረ ሐይቅ ቅዱስ እስጢፋኖስ ቤተ ክርስቲያን መጡ። ሐይቅ እንደደረሱም ዙሪያውን በርካታ ቤተ ክርስቲያናት የታነጹበት፣ በውስጡ ባለች ደሴት የቅዱስ እስጢፋኖስ ቤተ ክርስቲያን የሚገኝባት፣ በየተራሮቹ ጫፍ ታላላቅ አድባራት ደብረ እግዚአብሔር፣ ደብረ ቀሌነሳ ቅድስት ማርያም፣ ደብረ ጸባዖት ቅድስት ስላሴ የመሳሰሉ ድንቅ የሆኑ አድባራት ያሉበት ቦታ መሆኑን ተረዱ። በሐይቁ ዙሪያ ካሉ አድባራት ውስጥ በሰሜን በኩል ከነበረው ቅዱስ ጴጥሮስ ወጳውሎስ ቤተ ክርስቲያን ውስጥ ገቡ። በርኅሰቱም ባለው የቅዱስ እስጢፋኖስ ቤተ ክርስቲያን ከመግባታቸው በፊት ለስድስት ወራት ያህል በዚሁ በቅዱሳን ሐዋርያት ጴጥሮስ ወጳውሎስ ስም በታነጸው ቤተ ክርስቲያን አገልግለዋል። በመጨረሻም የትምህርታቸው ጥራት፣ የገድላቸው ብዛት፣ የምግባራቸው ቅንነት፣ የአባትነታቸው ትጋት ባዩ ጊዜ በደሴቷ የሚኖሩ የልዑላን መሳፍንት ቤተሰቦች ወደ ደሴቱ ውስጥ ገብተው እንዳገለገሉ ለመኗቸው። አቡነ ኢየሱስ ሙአ በአገልጋዮቹ ልመናና በልዑል እግዚአብሔር ትእዛዝ ወደ ሐይቅ ገዳም ገብተው ቤተ ክርስቲያንን እየመሩ ማገልገል ጀመሩ። በዚህም ቦታ ከማገልገልም በተጨማሪ የነገስታት ልጆችን በማስተማር መጻሕፍትን በመጻፍ ሌሎች ደቀ መዛሙርትን በማፍራት ስርዓተ ምንኩስናን ለማጽናት በመጣር ቀን በማስተማር በሐዋርያዊ አገልግሎት ተጠምደው ይውላሉ። ሌሊት ከባህሩ ገብተው በቁመት ጸንተው በመጸለይ ያሳልፋሉ። በወገባቸው መሬት ሳይነኩ ድካመ ስጋን አሸንፈው በመንፈስ በርትተው 50 ዓመታትን አሳልፈዋል። ካስተማራቸው ነገስታት አንዱ የሆኑት አጼ ይኩኖ አምላክ በትረ መንግስቱን ሲይዙ ወደ አቡነ ኢየሱስ ሙአ በመምጣት ፍላጎታቸውን ጠይቀው ነባር ነዋሪዎችንም አስማምተው ደሴቱ የወንድ ገዳም፣ ከደሴቱ ውጪ የሴት ገዳም እንዲሆን ርስቱ በአምባሰል አልፎ እስከ አማራ ሳይንት ድረስ እንዲደርስ ስልጣኑን አቃቤ ሰዓት እንዲሆን ክብሩ መልዕልተ አድባራት ወገዳማት እንዲደረግ የቤተ ክህነት ብቻ ሳይሆን የሀገሪቱ ስርዓተ መንግስት ማዕከላዊ መንበረ ክብር እንዲሆን አደረጉ። ስለዚህም በአቡነ ኢየሱስ ሙአ በኋላ በገዳሙ የተሾሙ አበው አቃቤ ሰዓት የተባሉት በቤተ መንግስትም መንበረ አቃቤ ሰዓት እየተባለ ይጠራል። ደብረ ሐይቅ ከዚህ ጊዜ በኋላ በአቡነ ኢየሱስ ሙአ አባትነት መሪነት ከፍተኛ የትምህርትና የምርምር ማዕከል፣ የስብከተ ወንጌል ማሰልጠኛ፣ የትርጓሚ መጻሕፍት ማስመስከሪያ፣ የዜማና ቅዳሴ ትምህርት የመጨረሻው ማረጋገጫ፣ የቅኔ የሥነ ጥበብ ትምህርቶች ሁሉ የሙያ መገኛ፣ የሥነ ጽሑፍ ጽሕፈትና ሥነ ጽሑፍ ክህሎቶች ፈለገ አእምሮ፣ ከሥርዓተ መንግሥትና ፍትሐ ነገሥት የተያዙ ትምህርቶች ለነገሥታት ልጆች፣ ለመንግሥት አማካሪ ሸንጎ አባላት ማሰልጠኛ፣ የፍትህ መንፈሳዊ ሐዋርያዊ ትውፊት መዛግብት ሁነኛ መገኛ ሆነ። የትምህርቱ ብዛት፣ የቤተ መዛግብቱ ስፋት፣ የሥልጠናው አይነትና ጥራት፣ የተማሪውና ደቀ መዛሙርቱ ትጋት፣ የመምህራኑ ሊቅነት ደብረ ሐይቅ ለትምህርት ለቅድስና ሕይወት ከሰጠው ትኩረትና ከዚህ እጅግ ከፍተኛ የትምህርት ማዕከል የተገኙ አበው ሊቅነት በማየት በየትኛውም ዓለም እንደዚህ አይነት ተቋም በእኛ ቋንቋ አብይ መካነ አእምሮ እንደሚባል ሁሉ በዘመናዊ ቋንቋ ዩኒቨርሲቲ ስለሚባል ደብረ ሐይቅ የኢትዮጵያ ጥንታዊና የመጀመሪያው ዩኒቨርሲቲ እንዲባል ምክንያት የሆነው ይኸው በብዙ መዛግብት የተመሰከረ ነው። አቡነ ኢየሱስ ሙአ ካስተማሯቸው እጅግ ታላላቅ አበው ቅዱሳን መነኮሳት አንዱ ኢትዮጵያዊ ሐዋርያ አቡነ ተክለ ሃይማኖት በአቡነ ኢየሱስ ሙአ አማካኝነት ደብረ ሐይቅ መካነ አስኬማን ትሆን ዘንድ አስኬማውን ይዘው ወደ ደብረ ሐይቅ መጥተዋል። ጻድቁ አባታችን ቅዱስ አቡነ ተክለ ሃይማኖት በሐይቅ እስጢፋኖስ የአቡነ ኢየሱስ ሙአ ረድ ሆነው እያገለገሉ በመንፈስ ቅዱስ ተነጥቀው ከ24ቱ ካህናተ ሰማይ ጋር ሆነው የስላሴን መንበር አጥነው ክፍል በሰማያት መንበረ ስላሴን ከሚያጥኑ ሱራፌል ጋር ነው ተብለው ሲመለሱ ደብረ ሐይቅን አጥለዋል። በዓሉም
በደብረ ሊባኖስና በደብረ ሐይቅ ይዘከራል። ደብረ ሐይቅን አቡነ ሰላማ ካል ሰላማ ዘአዜብ አቡነ ኢየሱስሙአ አቡነ ተክለ ሃይማኖት አቡነ በግዑ አቃቤ ሰዓት አቡነ ሰረቀ ብርሃን አባ ጊዮርጊስ ዘጋስጫ አቡነ መጸሎተ ሚካኤል ዘደብረ ጎል አቡነ ፊልጶስ ዘደብረ ቢዘን አቃቤ ሰዓት አቡነ ብስጣውሮስ አቡነ ተክለ ኢየሱስሙአ አቡነ ዘኢየሱስ ሰለስቱ አበው ቅዱሳን አቡነ እስትንፋሰ ክርስቶስ አቡነ ሂሩተ አምላክ ዘዳጋ አቡነ አሮን ጻድቅ እና ሌሎችም አእላፋት ቅዱሳን ባርከዋታል። እነዚህ ቅዱሳን ከጻፏቸው ቅዱሳት መጻሕፍት ሁለቱ በኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት በኩል የዓለም ቅርስ ተደርገው ተመዝግበዋል። የትምህርት ቤቱ ለብዙ ዘመናት ሲያገለግል ቆይቶ በ20ኛው ክፍለ ዘመን ሳይቀር ሰማዕታቱ ሊቃነ ጳጳሳት አቡነ ሚካኤል፣ አቡነ ጴጥሮስ ሊቃውንቱ፣ ጌታ መምህር አካለ ወልድ ዘቦሩ ሜዳ፣ ጌታ መምህር እስጢፋኖስ የመምህር አካለ ወልድ ታናሽ ወንድም፣ መምህር ኃይለ ማርያም የተማሩበትና ያስተማሩበት ታላቅ ትምህርት ቤት ነበር። በደርግ ዘመነ መንግስት ርስት ጉልቱ ሲወሰድ ታላላቅ መምህራኑ በፖለቲካ ጥቃት ሲሳደዱ ተዳከመ። ተማሪው ተበተነ። የገዳሙ መነኮሳት ተመናመኑ። ምንም ስራ እንዳይሰራበት ከፍተኛ ተጽዕኖ ውስጥ ገባ። ይሁን እንጂ ጊዜ ገቢር ለእግዚአብሔር እንዲል መጽሐፍ የደርግ ዘመነ መንግስት ካለፈ በኋላ ወደ ሀገረ ስብከቱ በሊቀ ጵጵስና የተሾሙት ብፁዕ አቡነ አትናሲዮስ የገዳሙን ታላቅነት የታሪኩን ገናናነት ያውቁ ስለነበር በግል ደሞዛቸው በአባታቸው ጥረታቸው ሌሊት ከቀን በመትጋት ተዳክሞ የነበረውን ገዳም እንደገና እንዲመለስ ርስት ጉልቱ የሚተካ ስራ እንዲሰራ አድርገዋል። መንበረ ጵጵስና ሳይቀር መስርተዋል። ፈጽሞ ጠፍቶ የነበረውን የእናቶች ገዳም ቤተደናግል እንደ አዲስ መስርተዋል። ከደብሩ አልፎ በአባይ በረሃ ገዳም እንዲመሰረት አድርገዋል። ጠፍቶ የነበረውን የአብነት ጉባኤ ቤት በታላቁ የአቡነ ኢየሱስሙአ መንበር መስርተዋል። ቅርሱ እንዲጠበቅ ዘመናዊ ሙዚየም በብፁዕነታቸው ተገንብቷል። ከዚሁ በተጨማሪም የታላቁ ዩኒቨርሲቲ የትምህርትና ቅርስና ውርስ ለማስመለስ በመለስተኛ ደረጃ የተመሰረተው የካህናት ማሰልጠኛ ዛሬ ድጋፍ ለምንጠይቅበት ወደ ዩኒቨርሲቲነቱ እንዲመለስ ከፍተኛ አስተዋጽኦ የሚያበረክተው ባለ አራት ወለል ህንፃ ማስገንባት ደረጃ ላይ ተደርሷል። አንጋፋውና ሊቁ ትሑቱና አርቆ አሳቢው የሆኑት አባታችን አባት ብፁዕ አቡነ አትናሲዮስ ከዛሬ በግል ደሞዛቸው ለመድኃኒትና ለሐዋርያዊ አገልግሎት ከሚያገኙት ጥቂት ገቢ ቀንሰው ይህንን ታላቅ ማሰልጠኛ የወደፊት ዩኒቨርሲቲ አንጸው ለማጠናቀቅ ብቻቸውን ሲጥሩ ቆይተዋል። አሁን ግን የኑሮ ውድነት፣ የግንባታ አቅርቦት ዋጋ ንረት፣ የጉልበት ዋጋ ውድነት ከአቅም በላይ ስለሆነ ሁላችንም እንድንደግፋቸው ጥሪ አድርገዋል። ስለዚህ ኑና በዚህ የበረከት ጥሪ ተካፋዮች እንሆን። የዚህ ግንባታ መጠናቀቅ ከ1500 በላይ ለሆኑ የሀገረ ስብከቱ አጥቢያ ቤተ ክርስቲያናት፣ በሀገረ ስብከቱ የሚገኙ በርካታ ጥንታውያን ገዳማት፣ ምእመናንና ምእመናት፣ ስብከተ ወንጌልና ሐዋርያዊ ተልእኮ፣ ትምህርተ ኖሎትና ትምህርተ አበነፍስ፣ እቅበተ እምነትና ማህበራዊ አገልግሎት፣ ምግባረ ሰናይና ስርዓተ አምልኮት በተሟላ ሁኔታ እንዳገኙ ዋና መሰረት ላይ መሳተፍ ነው። የስርዓተ ማህሌት ትርጓሜ መጻሕፍት፣ ትምህርተ ቅኔ፣ ስርዓተ ቅዳሴ ጉባኤያት እንዲጠናከሩ መንፈሳዊ የትምህርት ጥበብ እንዳደግ ትልቅ አስተዋጽኦ አለው። በዚህ ጥሪ መሳተፍ የዚህ ታላቅ ገዳም ታሪክና መንፈሳዊ ቅርስ እንዲጠበቅ ዓለም አቀፍ ስራ ላይ መሳተፍ ነው። በዚህ ጥሪ ላይ መሳተፍ ስለ ሀገር ደህንነት፣ ስለ ሰላምና መረጋጋት፣ ስለ ፍቅርና ደህንነት፣ ስለ ዘላለማዊ ሕይወት ቀን ከሌሊት የሚጸልዩ ለሰዎች ልጆች ሁሉ መልካምነት የሚደክሙ የገዳሙን አበው መነኮሳትና መናነያት መርዳት ነው። በዚህ ጥሪ ላይ መሳተፍ ሀገራዊ የትውልድ ኃላፊነትን ለመወጣት እድል ማግኘት ነው። የዚህ ጋዜጣዊ መግለጫና የወደፊቱ የድጋፍ ማሰባሰቢያ መርሃ ግብር ዓላማ ታላቁ ዩኒቨርሲቲ ያለማቋረጥ ከ1400 ዓመታት በላይ ሀገርን፣ ሕዝብን፣ ቅድስት ቤተ ክርስቲያንን አገልግሏል። የክብረ መንግስትና የስርዓተ ቤተ ክርስቲያንን ትምህርተ ሀገርና አምደ ሃይማኖት ሆኖ በሀገርን እቅበተ እምነትን፣ ትውፊትን፣ አበውን ጠብቆ በየዘመኑ የተፈጠሩ ፈተናዎችን፣ መከራዎችን ተቋቁሞ እኛ ዘመን ላይ ደርሷል። ዛሬ ይህንን ስሙና ተግባሩ የገነነ ታሪኩ በመላው ዓለም የታወቀ አስተዋጽኦ በሁሉም ዘንድ የተመዘገበ ከነሙሉ ክብሩ ተጠብቆ አስጠብቆ ለትውልድ ማስተላለፍ የእኛ ድርሻ ይሆናል። ይህንን የቅዱሳን አበው የሊቃውንትና የቅዱሳን የቀደምት አባቶቻችን አደራ ለመወጣት አረጋዊ ሊቀ ጳጳስ ብፁዕ አቡነ አትናቲዎስ ልጆቼ ተባብረን በአንድነት ታላቁንና የመጀመሪያውን ዩኒቨርሲቲ እንታደግ በማለት ያስተላለፉትን አባታዊ ጥሪ መሰረት በማድረግ ብፁዕነታቸው የጀመሩትን የትምህርት ቤት ግንባታ ልጆቼ አብረን እንጨርሰውና የበረከቱ ተካፋይ እንሁን ብለውናልና የተጀመረውን መጨረስ ነውና ስለዚህ ታላቁና የመጀመሪያውን ዩኒቨርሲቲ በጋራ እንታደግ። የብፁዕ አባታችን አቡነ አትናሲዮስ የመጨረሻው አባታዊ ጥሪ ተቀብለን የብፁዕነታቸውን በረከት እናገኝ።
የአባቶች ቺ በረከቶች ጽኑዓን ከሆኑ ከተራሮች በረከት ይልቅ ኃያላን ናቸው። ዘፍጥረት 49:26 የዚህ ጋዜጣዊ መግለጫ ከዛሬ ጀምሮ የምናደርገው በዋናነት ብፁዕ አባታችን እስከዛሬ ድረስ ድምጻቸው ሳይሰማ በጣም ብዙ ስራዎች በሀገረ ስብከቱ ሰርተዋል። ይልቁንም ደግሞ በደብረ ሐይቅ የደብረ ሐይቅን የቀደመ ክብሩን የጥንት ክብሩን ለመመለስ ገዳሙን ወደ ክብሩ ከመመለስ ትምህርት ቤቱን ከመመለስ የእናቶችን ገዳም እንደ አዲስ ከማቋቋም የገቢ ምንጮቹን ሁሉ እንደገና ከመመለስ ቅርሶቹ እንዳይጠፉ ሙዚየም ከመስራት ታሪኩ እንዳይጠፋ መጽሔቶችን ጋዜጦችን በመጻፍ ብዙ ደክመዋል። አሁን የመጨረሻ ትልቁ ፍላጎታቸው ያ የመጀመሪያ ዩኒቨርሲቲ የተባለበት የዩኒቨርሲቲ ስሙን መልሰው ለማምጣት ስለሆነ ብዙ ደክመው ከመሬት አውጥተው የመጀመሪያውን ደረጃ የህንፃ ግንባታ አጠናቀው የመጀመሪያ ፍሎሩን ከጣይ የሆኑት ሁለትና ሶስት ፎቅ ናቸው የቀሯቸው። ስለዚህ እስካሁን ድረስ ብቻቸውን ደክመዋል። አሁን ግን ደሞዜም አይበቃም የማገኘውም ገቢ ካለው የኑሮ ውድነት ጋር በፍጹም የሚመጣጠን አይደለም። ብረትም ወይም ሌሎችን የህንፃ ግብአቶች ለማስገባት የሚበቃ ነገር ስለሌለ የእናንተ እርዳታ ያስፈልገኛል ብለው እንግዲህ በመጨረሻ ጊዜ ወደኛ ጥሪውን አስተላልፈዋልና ብፁዕ አባታችን የጀመሩትን በዚህ የእርግና ዘመናቸው አይተው ባርከው ፈጽመው እኛንም ባርከው ህንፃውንም ባርከው እንዲያጠናቅቁ የበኩላችንን እንድናደርግ መቼም የአባት በረከት ከሁሉ በላይ ይበልጣልና መጽሐፍም ያለው የአባቶችህ በረከት ከተራሮች ሁሉ በረከት ይበልጣል ስላለ ያንን እንድንፈጽም እድሉን እንድንጠቀም የታደልን እንድንሆን ለማለት ነው። እኔ እዚህ ላይ ይበቃኛል። ብፁዓን አባቶች በተለይ ብፁዕ አባታችን ብፁዕ አቡነ ፊሊጶስ በገዳሙ ረጅም ዘመን የኖሩ ገዳሙን ከማናችንም በላይ የሚያውቁ አባት ስለሆኑ እሳቸው እና ብፁዕ አቡነ መቃሪዎስም በውጩ ዓለም ረጅም ዘመን በመቆየት የገዳሙን ዝና ከማናችንም በላይ እኛ ሀገር ከሚታወቀው በላይ ቀደም ሲል እንዳነበበ የኮሚቴው ሊቀመንበር ሲሉ እንደሰማችሁት ከኛ ሀገር በላይ የገዳሙ ዝና የሚታወቀው በውጭ ሀገር ነው። በመዛግብቱ ባለው ጥበብ እንደውም ዩኒቨርሲቲ የሚለውን ስያሜ በአብዛኛው የሚጠቀሙት ከኛ ይበልጥ በውጭ ያሉት ናቸውና ያንንም ስለሚያውቁ ብፁዓን አባቶች የበለጠውን ቢናገሩ እኛ ደግሞ ብንሰማ ደስ ይለኛል። የአባቶች በረከት ይድረሰኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ መቃሪዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ ክቡራን የሊቃውንተ ቤተክርስቲያን አባቶች፣ ወንድሞች፣ እህቶች፣ በዚህም ቦታ ሆናችሁ የምትከታተሉ በረቀቀውም ጥበብ በየትኛውም የዓለም ገጽ ሆናችሁ ይህንን የምትከታተሉ ሁሉ ሰላምታ በክርስቶስ ስም አቀርብላችኋለሁ። በእግዚአብሔር ስም እንግዲህ ቅድም በመግለጫው ወይም ደግሞ በንባብ የሰማ ነው። በዚህም በኩል ደግሞ መምህር ዳንኤል የተናገሩት በእውነቱ ከበቂ በላይ ነው። ነገር ግን እንደ አባት፣ እንደ ልጅ፣ እንደ ባለቤት ጥቂት መናገር ስላለብኝ ለመናገር ነው። እንግዲህ ብፁዕ አባታችን ብፁዕ አቡነ አትናቴዎስ አረጋዊው ታላቁ አባታችን የሁላችንም አባት ናቸው። በተለይ ደግሞ ለእኔ ሐይቅ ገዳም ገና አንድነቱ ሳይመለስ ቀድሞ በአንድነት የኖረ ነው። በመሀል ላይ በገጠሙ ችግሮች አንድነቱ ጠፍቶ የመጀመሪያው ወደ ገዳሙ ገቢ የሆንኩ እኔም ልጃቸው ጻድቁን በረከት ፈልገን የአባታችን የብፁዕነታቸውን አመራር ተከትለን በዚያች ቦታ ላይ በረከት ለማግኘት ጥቂት ለማገልገል ለመላላክ ታድለን አገልግለናል። እኔ ብፁዕ አቡነ አትናቴዎስ ትልቁን ስራ ጨርሰዋል ብዬ ነው የማምነው። አንደኛ እውነት ለመናገር እኔንና እኔን የሚመሳስሉ እንደው አቅማችን ትንንሽ ቢሆንም ልጆች ሰዎችን ሰርተው ለቤተ ክርስቲያን አበርክተዋል። የሐይቅ እስጢፋኖስ አቡነ ኢየሱስማ ገዳም ትልቁ ስራውም የቀደመ ስራውም ሰዎችን መስራት ነበር። እንግዲህ የኢትዮጵያ ቤተ ክርስቲያን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን
ትልቁ ምንጮቿና መሰረቶቿ ለሀገርም ለህዝብም አጠቃላይ ለዓለምም ያበረከተች የምታበረከተባቸው ትክክለኛ ማህበራዊ ኢኮኖሚያዊ መንፈሳዊ የሆነውን ነገር ሁሉ የምታመነጭበት ሁለት ምንጮች አሏት። አንዱ ገዳማት ናቸው። ሁለተኛው ደግሞ ትምህርት ቤቶች ናቸው። ሐይቅ አቡነ ኢየሱስ ቅዱስ እስጢፋኖስ ገዳም እንግዲህ ከ13ኛው መቶ ክፍለ ዘመን ከ12ኛው መጨረሻ ከ13ኛው መጀመሪያ ወደ ገዳምነት ከሆነበት ጊዜ ጀምሮ ከዚያ በፊት ታሪክ ያለው ነው 4500 ዓመት በላይ። ነገር ግን ከዚያን ጊዜ ጀምሮ በኢትዮጵያ ትምህርት ቤት የሚባለው አክሱም ቤተ ቀጥን ሲሆን ዩኒቨርሲቲ ከፍተኛ ትምህርት ቤት ግን ሐይቅ አቡነ ኢየሱስ ገዳም ላይ ያለው ትምህርት ቤት ነው። ቅድም የተጠቀሱት ቅዱሳን አባቶቻችን የወጡበት ነገስታት ተምረው ቁም ነገር ደርሰው ሀገር የመሩባት ጸሐፊያን ከዚያ ተምረው ብዙ ጽሑፎችን የጻፉባት ሰባኪያን ቅዱስ አቡነ ተክለ ሃይማኖት ያክል እስከ ሰማይ ተነጥቀው ማዕጠንት እንደ ሱራፌል ያጠኑባት ከዚያም በተረፈ ደግሞ መላ ኢትዮጵያን አዲስ ሐዋርያ ተብለው ያገለገሉት ከዚያ ተምረው ወጥተው ነው። ስለዚህ ሐይቅ አቡነ ቅዱስ እስጢፋኖስ አቡነ ኢየሱስ ገዳም እንግዲህ የመጀመሪያው ዩኒቨርሲቲ በኢትዮጵያ ቤተክርስቲያን በኢትዮጵያም ታሪክ እኔ በኢትዮጵያ ቤተክርስቲያን ብቻ አልልም በኢትዮጵያ ታሪክ ነው። እንደ ሀገር እንደ ህዝብ እንደ ምንድነው እንደ መሪዎችም ሊመለከቱት የሚገባ ሊያስቡበት የሚገባ አማኝም የማያምንም በዚያ ቦታ ላይ ተምሮ ወጥቷል። እንግዲህ ስለዚህ መሪዎችም አስተዳዳሪዎችም አገልጋዮችም መንፈሳዊ አገልጋዮችም በዚያው ተምረው የወጡበት የመጀመሪያው ዩኒቨርሲቲ እድሜ ጠገብ ዩኒቨርሲቲ ሐይቅ እስጢፋኖስ አቡነ ኢየሱስ ገዳም። ስለዚህ እንግዲህ በዚህ ገዳም ቅድም እንዳልነው ቀርተን የማንደርስባቸው ቅዱሳን አባቶቻችን ምሁራን ወጥተዋል። በአንድ ጊዜ በአንድ ወቅት እንኳን 800 ተመራቂዎች የተመረቁበት ነው። እንግዲህ ታሪኩን ባጭሩ እንደማቀው ትንሽ ለመናገር ያክል ነው። ስለዚህ የብፁዕ አባታችን ያረጋዊው አባታችን አላማና ሐሳብ መጀመሪያ ገዳሙን ወደ አንድነት ማምጣት፣ በገዳሙ የሚኖሩ መነኮሳት፣ መምህራን፣ ደቀ መዛሙርት ወደ ነበረ ቦታቸው እንዲመለሱ፣ ከዚያም በኋላ ደግሞ የገዳሙንና የትምህርት ቤቱን ከፍታ ከፍ ማድረግ ገዳሙ ከቀደሙት ከደብረ ዳሞ ቀጥሎ ሁለተኛው ነው። ከዚያም በኋላ ደግሞ በኢትዮጵያ ካሉት ቀዳሚ ነው። በትምህርት ቤትም ከሱ በላይም የለም። ስለዚህ ይሄንን ትልቁ አባታችን በእድሜ አንጋፋ የሆኑት በአገልግሎትም ረጅም ዘመን ያገለገሉት አባታችን ያቅማቸውን ያክል ታግለዋል፣ ያቅማቸውን ያክል ሮጠዋል። አሁን ደግሞ አባት ይሰራል፣ ልጅ ወርሳል። ለዚህ የሰሩትን ወርሰን የጀመሩትን መጨረስ የልጅነት ግዴታችን ነው፣ የኢትዮጵያዊነት ግዴታችን ነው ማስፈጸም። በዚያ ባመረቱትና በሰሩት ደግሞ መጠቀምም የኛ ስራ ነው። ስለዚህ እንደ ልጅ እኔ ልጅ ነኝ፣ የገዳሙ የብፁዕነታቸውም ልጅ ነኝ፣ የቤተ ክርስቲያን ልጅ ነኝ እና በዚያ ላለው ስራ እኔም አብሬ ተሰልፍ ያለው ከዛሬ ጀምሮ፣ ትናንትም ተሰላፊ ነበርኩኝ። አሁን ደግሞ እንደ መሪ ደግሞ በቅድስት ሥላሴ ዩኒቨርሲቲ የዩኒቨርሲቲው በትምህርት ሂደቱም በስርዓተ ትምህርት ሂደቱም በአጠቃላይ ሂደቱም ዩኒቨርሲቲው እንደ ዩኒቨርሲቲ አባት ዩኒቨርሲቲ ነውና ሐይቅ እስጢፋኖስ ይሄኛው ልጅ ዩኒቨርሲቲ ሆኖ እንደ ልጅ ይላላካል። እንዲላላክም እኔ አስፈጽማለሁ፣ ላላካለሁ። ሌሎችም ደግሞ አሉ። አሁን ቤተ ክርስቲያኗ የከፈተቻቸው ኮሌጆች አሉ። እነዚያም እንደ ልጅ የሚላላኩበት የሚያገለግሉበት ይሆናል ብዬ ተስፋ አደርጋለሁ። ለዚህ አገልግሎት ለዚህ ስራ ብፁዕነታቸው የሰሩትን እያየን የጀመሩትን ደግሞ አብረናቸው ከተቻለ እግዚአብሔር በቸርነቱ በእድሜ በጤና ይጠብቅልንና አይተውት ባርከውን በዚያም ደግሞ ተጠቃሚ የምንሆንበትን በረከት እንዲሰጡን ዘወትር ጸሎታችን ነው። ምእመናን፣ ካህናት፣ ሊቃውንት፣ አባቶች፣ መነኮሳት፣
ሁላችንም በዚህ አይነት በዚህ በጎ ስራ ተባባሪ እንድንሆን አብረን እንድንሰለፍ ትናንቶቹ አባቶቻችን አንድ ጋር አብረው ቆመው ነው ሀገርን አቆመው የተራመዱት ቤተክርስቲያንን አጽንተው የተራመዱት ምእመናንን ያበረቱት በመከራ ጊዜ ብርታት በችግር ጊዜ መጽናኛ ሆነው አገልግለዋል። ትምርት ቤቶች ደግሞ መጽናኛ ሐኪሞች መመሪያ አውጪዎች ህግ ምሁራን የሚወጡበት ነውና ይሄ የሁላችንም ረብረብ የሁላችንም ትብብር የሁላችንም አብሮ መቆም ያስፈልጋልና ለዚህ ተልእኮ ሁላችንም እንደተጠራን እንደዋጽኖት ለመስጠት ነው። እግዚአብሔር ገዳሙን ይጠብቅልን ብፁዕነታቸውን በድንበር ጤና ይጠብቅልን በዚህ አገልግሎት የምትሳተፉትን ሁሉ እግዚአብሔር በረከተ ስጋ በረከተ ነፍስ ያድላችሁ። ዛሬ ጀምረናል ነገን ጨርሰዋለን ወይም እንፈጽመዋለን እግዚአብሔር ለመፈጸም ያብቃን። እንኳን ብዙ መናገር አልፈልግም ወኖኖ ግን ሐይቅ እስጢፋኖስን ማክ ኢትዮጵያዊ ኦርቶዶክስ አለ በያላምንም ድክመቱ ከዚያ ከነበሩ መሪዎቹ ድክመት አለው። አባታችን በህይወት ስጋስ ካሉ ድረስ መጠናቀቅ ይችል ነበር። እንቅስቃሴው ግን አሁን እየመራችሁ ጅምር ግን እናመሰግናችኋለን። በርቀት ሐይቅ እስጢፋኖስ አይደለም በደው ሁሉ ታላላቅ አድባራት አሉ። ከገዳሙ በፊትም ሌሎች የተመሰረቱ አሉ። እዚህ ታሪኩ ሳይስ መለከት ማለት ነው። በርቀት ጠቆም አድርጋችሁ ነው የጻፋችሁት እናመሰግናችኋለን። ትልቅ የክርስትና መዲና አማርኛም የተነገረበት ፊደልም የተቀረጸበት በዚህ በደው ወሎ ነው። አንደኛ አማራ ሳይንት ነው። አማራ ሳይንት ሲጠራ ሐይቅ እስጢፋኖስ ነው። ሐይቅ እስጢፋኖስ ነው አማራ ሳይንት ነው። እነዚህ የታሪክ ቦታዎች ግን መላው ኢትዮጵያ ህዝብ ሊረባረብ ይገባሉ። ምን በተለይ ሐይቅ እስጢፋኖስ አዲስ አበባ ዩኒቨርሲቲ የተመሰረተ ትናንትና ነው። ይሄ ግን የዩኒቨርሲቲ ማዕከል ነው። ፈርሶም ነበር ወድቆም ነበር። ብፁዕ አባታችን አቡነ አትናቴዎስ ከመጡበት ለት ነው ይሄ ገዳሙ ከፍከፍ እንዲል የተደረገ። እኔ መውቀስ አይደለም በዚያ የነበሩ ሃይማኖት አባቶችም ሌሎች ይሁኑ ዝም ብለው ነው ሲመሩት የነበረ እና አባት ግን በአቅማቸው በጉልበታቸው ተረባርበው ለዚህ ታላቅ ስራ መስራት የሀገረ ስብከቱ ድርሻ ይሆን ነበር። ማገዝም ይኖርባቸው ነበር። የሚሞት ሽማግሌ አይርገም የሚያርግ ልጅ አይጥላ የሚያልፍ ዝናብ አይምታ ይላሉ አባቶቻችን። የወሎ ህዝብ ብቻ አይደለም የኢትዮጵያ ህዝብ ንብረት ነው። ተረባርበን ይህንን የተጀመረው ህንጻ ቤተክርስቲያን እሳቸው ከመሄዳቸው በፊት መልካም ነገር ሰርተን አስተዋጽኦ አድርገን ብንፈጽምላቸው ወሰን የሌለው ደስታ ነው። ስለ ታሪኩ ማንበብ እዚያ ገል የተጻፉ ጽሁፎች ላይ በዚያ በሐይቅ እስጢፋኖስ ስላለ እዚያ ሄዶ ማንበብ ነው። የዩኒቨርሲቲ ማዕከል ነው። ዩኒቨርሲቲ ማዕከል ነው። አሁንም ዩኒቨርሲቲ ነው። ዩኒቨርሲቲ የሚለው ቋንቋ የመጽሐፍ ምርምሮች ከሆነ እዚያ የምርምሩ መጽሐፍት አለ ሐይቅ እስጢፋኖስ ነው ያለው። ስለዚህ እናንተ እንደ ኮሚቴዎች እንቅስቃሴያችሁ ጀመር ወሰድ ለቀቅ ሳይሆን ተባለ ጠበቅ ባለ መልክ ላይ ሆናችሁ የኮንስትራክሽን እቃ በየቀኑ እየጨመረ ስለሚሄድ እና አባት ከመሄዳቸው በፊት ትናንት ታላቁ አባት ባይታዊ አባ መፍቀሬ ሄደዋል። ነገ ደግሞ ማን እንደሚተካ ይታወቅ። ደስ እንዲላቸው ሀገሪቷ ደስ እንዲላት የሐይቅ እስጢፋኖስ መላው ኢትዮጵያ ህዝብ እንድትተባበሩ በእግዚአብሔር ስም ነው ጥሪ ላስተላልፍ ፈልገው። ተወልደናል አድገናል እያላችሁ አዲስ አበባ ውስጥ ያላችሁ ግን ለሐይቅ እስጢፋኖስ አልረዳችሁ ለተወለዳችሁበት ሀገር ማልረዳችሁ እንድትረዱ በዚህ ጥሪ ነው ላስተላልፍ ፈልገው። እና አባት ደግናቸው ከሁሉ ጋር አይስማማሉ አባታችን ናቸው ወገናችን ናቸው። ስለዚህ እየሰሩት ያለ ለትውልድ እንጂ እሳቸው ይዘውት መሄድ አይደለም በግል ገንዘባቸው ነው የመሰረቱት። አሁን በቅርብ ጊዜ ነው እንግዲህ ሀገረ ስብከቱ ድብድብ የሚለው እንጂ ከዚያ በፊት አንድ ነገር እየሰሩት ያለ አንቺም 00 ነው።
ወደዳችሁ ጣሉ ዋጥ አድርጋችሁ ቻሉት አልተሰራ ማላገዟችሁ ቢታገዝ ኑሮማ መልካም ነው አሁንም ኮምቦልቻ የተጀመረ ህንጻ አላለቀም እሱ ማለቅ አለበት ሁለቱ ተጀምሮ ወደ ማለቅ እንዳለበት እናሳቸው ደስ እንዲላቸው ለማድረግ እኔም ብፁዕ አሁን አባታችንን እንዳቀረቡት እኔም ተባባሪ እንደምሆን እርዳታውን እንደምለግስ ላረጋግጥላችሁ ፈልጋለሁ። ወጣች ኮሚቴ ገና አልወድብኝ። አዎ እዚህ ዝም ብሎ በዚህ ተፍተባ ይሉታል። እዚህ በቤተ ክህነት የተለመደ እግረኛ ወራውን ወሬ ፈረሰኛ አይደርስበት ይላል አባታችን። ወደ ምድ ወርደን ስራ ሰርተን እየጨረሽ እንደሆነ ወሎን ወሎና አስመስላት ተወልደናል አርገናል ምትሉ ሁሉ ተንቀሳቀሱ። ያን ታሪክ እንስራ። አባታችን ከመሄዳቸው በፊት እንተባበር። በሀገር ውስጥ ያላችሁ ከሀገር ውጭ ያላችሁ በመላው ዓለም የምትገኙ ኢትዮጵያውያን በሙሉ ለሐይቅ እስጢፋኖስ ንዑድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቅርስነት ያለው ትልቅ ገዳም ያለው ቦታ ስለሆነ እንርዳ። አረብ ሀገር አላችሁ ወሎ ልጆች ተወልዳችሁ ተንቀሳቀሱ። ሌላም ተወልደንም ያልተወልደንም እኛ ዚሄ የመንደር የክልል የክልል የተከልልን እኔ አልደግፈው እኔ በኢትዮጵያውነቴ ነው ማለት። ከሀገር ውጭና ከሀገር ውስጥ ያላችሁ ሁሉ ሐይቅ እስጢፋኖስን እንርዳ። ያውነ አትናቴዎስን በረከት ረድኤት አይለያችሁ። አመሰግናለሁ ስላዳመጣችሁ አመሰግናለሁ። ሌላ መናገር አልፈልግም። በእርዳታ ግን ወደ መሬት ወረደ ስራ እንደምሰራ ላረጋግጥላችሁ ፈልጋለሁ። ይርስ Good.